ቸው የስፖርቱ የመጀመሪያው በሚል ማለት ነው ብዙዎቻችን የምናውቀው ማለት ነው የኢትዮጵያ የስፖርት ጋዜጠኛ የመጀመሪያው ጋዜጠኛ አቶ ፍቅሩ ኪዳኔ በ87 ዓመታቸው ህይወታቸው ማለፉን የተለያዩ ስፖርት ድረገጾች እንዲሁ እየዘገቡ ነው የሚገኘው። በተለያዩ አጋጣሚዎች ላይ የስፖርት ተቋማትን በሀገር ውስጥም በውጭም እንደመሩ እናስታውሳለን። አቶ ፍቅሩ ኪዳኔ በዋነኛነት ማለት ነው ትልቁ በተለይ ከዚህ በፊት ማለት ነው በይድነቃቸው ተሰማ በሳቸው ተኮትኩቼን ያደግኩት በሚል ሀሳባቸውን ሲሰጡ እንደነበር እናስታውሳለን። እና ኢትዮጵያ ማስታወቂያ ሚኒስቴር የቀጠረው የመጀመሪያ ስፖርት ጋዜጠኛ እኔ ነኝ በሚልም ቀደም ሲል ከተለያዩ መገናኛ ብዙሃን ጋር በሰጡት ቃለ ምልልስ የመጀመሪያው የስፖርት ጋዜጠኛ በሚል እንደሚመዘገቡ ይታወቃል። አቶ ፍቅሩ ኪዳኔ እና ዛሬ ህይወታቸው በዛው በሚኖሩበት በፈረንሳይ ማለፉ ታውቋል። ፍቅሩ ኪዳኔ በዋነኛነት እኛ የምናስታውሳቸው አሁንም ድረስ ተጽፎ ያሉ ታሪኮች ማለት ነው ታላላቅ የስፖርት ሰዎች እንደነ አበበ ቢቂላ እንደነ ማሞ ወልድ ያሉ ታላላቅ የስፖርት ሰዎች ይድነቃቸው ተሰማን ጨምሮ ማለት ነው ታሪካቸውን ገጠመኞቻቸውንም ስኬቶቻቸውም በፍቅሩ ኪዳኔ ተጽፈው የሚገኙ ናቸውና ለኢትዮጵያ ስፖርት ምን ያህል ማለት ነው የነበሩትን ታሪኮች በምን ያህል ደረጃ በብዕራቸው እንዳስቀመጡ ማሳያ ነው። ከዛ ባለፈ ደግሞ እሳቸውም በተለያዩ ቦታዎችን በመምራትም በስፖርቱ ላይ የራሳቸውን አሻራ ያኖሩ እንግዲህ ትልቅ የስፖርት ሰው ናቸው ብሎ ማንሳት ይቻላል። እውነት ነው። በጣም ያሳዝናል። እንዲሁ መጽሐፍም ጽፈዋል እንዳልሽው የፒያሳ ልጅ የሚል በጣም ቆንጆ መጽሐፍ አላቸው። እንግዲህ እሳቸው እንዳልሽው ነው በኢትዮጵያ አጠቃላይ ስፖርት ውስጥ የነበራቸው ሚና በጣም በጣም ትልቅ የሚባል ነበረ። እንግዲህ በዝግጅት ክፍላችን ስም ለቤተሰቦቻቸው ለሚያውቋቸው ሁላ መጽናናትን እንመኛለን። እንግዲህ ያሳዝናል። ምናልባት ሌሎች የሚመለከታቸው አካላት በተለይ በስፖርቱ ዙሪያ የሚሰሩ አካላት ግን እሳቸው የጻፏቸውን ጽሁፎች በደንብ በማስተዋወቅ ረገድ ብዙ ሊሰራ ይገባል። የብዙሃን መገናኛም በዛ ልክ መስራት አለባቸው ብዬ ነው የማስበው። እንዳልሽው በቅርብ ጊዜ ወዲህ ከብዙሃን መገናኛም ጠፋ ብለው ነበር። በእርግጥ ወደ መጽሐፍ ካዘነበሉ በኋላ ብዙሃን መገናኛ ላይ ብዙም ማናያቸውም ነበር፣ ብዙም ማናደምጣቸውም ነበረ። እንግዲህ የእሳቸው ሞት በጣም ያሳዝናል። እንዳልኩት መጽናናትን እንመኛለን።